Hello. Good morning, Prime Minister Abai. Thank you for inviting me here. Amhanya, gode noche, tinishe tinishe, hasta maruin. Kazi yabilete, amhanya, selimd, in awirelin. So for now, let me speak English with you. Sofia, wadi tupi amamtat, na mamarinya mamukar. Ya mikat laun, ya technology, zarf, ለመረማመድ ለመተዋወቅ በዚያም ለመገልገል ያለንም ፍላጎት በከፍተኛ ደረጃ የሚያፋጥን ጉልበት ነው። ይሄንን እድል ተጠቅሞ እንዴት ከቀጣዩ ዘመን ቴክኖሎጂ ጋር መተዋወቅና መላመድ ያስፈልጋል የሚለውን ነገር ማሰብ ጥሩ ነው። ብዙ ጊዜ ኢትዮጵያ ውስጥ ዓለም ይፈጥራል እኛ ከአመታት በኋላ እንከተላለን። ይሄ ያለው አድቫንቴጅ አርቲፊሻል ኢንተለጀንስ ለአሜሪካም አዲስ ነው፣ ለጃፓንም አዲስ ነው። ለሁሉም ዓለም ገና ማቹ ያደረገ ቴክኖሎጂ ነው። በልምምድ ደረጃ አንዱ ካንዱ ይበልጥ ይሆናል እንጂ ወደ አፕሊኬሽን ገብቶ ከመጠቀም አንፃር ሁሉም ዓለም ላይ ገና አዲስ የወደፊት ቴክኖሎጂ የሚባል ነው። እዚህ ጋር ቀድመን እኛ በዚህ ደረጃ መግባታችን ቢያንስ ተወዳዳሪ እንኳን ባንሆን የዛ ግሩፕ አንድ አካል ስለሚያደርገን ተከታይ ስለማያደርገን ይሄንን ሴክተር የሳይንስ እና ቴክኖሎጂ ሚኒስቴር የአይሲቲ ሚኒስቴር ተጋግዛችሁ ወጣቶቹ ጋር በመሆን ፕራክቲካል የሆነ ነገር የሚሰራበትና ለመማር የሚውልበት ነገር ማመቻቸት በጣም አስፈላጊ ነው።